የተባበሩት መንግስታት የጸጥታው ምክር ቤት ባለፈው ሳምንት መደበኛ ባልሆነ መልኩ በኢትዮጵያ ወቅታዊ ሁኔታ ላይ ተነጋግሮ መግለጫ ያወጣል ተብሎ ተጠብቆ ነበር። ይሁንና ደቡብ አፍሪካ፣ ኒጀርና ቻይና በመቃወማቸው ምክንያት ያለ ስምምነት መበተኑን ዘገባዎች አመልክተዋል። አሜሪካ፣ ጀርመን፣ ብሪታንያ፣ ኢስቶኒያና ቤልጅየም በአቅርቦት ያቄ መስረት የተካሄደው ይኸው የመደበኛ ስብሰባ በረዴት ስራዎች ላይ ብቻ ነበር መግባባት ላይ ደረሰ የተባለው። ይኸው ዝግ ስብሰባ ከድርጅቱ የእርዳታ ማስተባበሪያ ጽህፈት ቤት የቀረበለትን ሪፖርት መነሻ አድርጎ ተወያይቷል። ዶቼ ቬሌ ያነጋግራቸው ጉዳዩን የተከታተሉት የጆርጂያ ስቴት ዩኒቨርሲቲ የፖለቲካ ሳይንስ ትምህርት ረዳት ፕሮፌሰር ዶክተር ፋሲል ቸርነት በድርጅቱ አባላት ዘንድ ኢትዮጵያን በተመለከተ ተጨባጭ ሁኔታውን ያላጤነ አመለካከት እንዳለ መታዘባቸውን ይናገራሉ። ለምሳሌ ህዝቡ ወደ ሰላማዊ ኑሮ ለመመለስ መንግስት ያደርግ የነበረውን ጥረት ጊዜያዊ የክልል አስተዳደር ስራ ጀምሮ አገልግሎት መስጠት መጀመሩ ስልክ መብራት የመሳሰሉት ነገር ሁሉ በተወሰነ መልኩ አገልግሎት መስጠት እንደጀመሩ እነዚህ ነገሮች የሚያመላክቱት መንግስት መቆጣጠር እንደሚችል እና አስፈላጊ የሆነ ነገሮችንም ወደ ቦታው ተመልሶ ኖርማል እንዲሆን ማድረግ ጥረት ያደረገ ነው የሚለውን ነገር የተባበሩት መንግስታት ድርጅት በትግራይ ክልል የተካሄደውን ጦርነት ተከትሎ እርዳታ የሚያስፈልጋቸውን ወገኖች ለመርዳት ከኢትዮጵያ መንግስት ጋር በጋራ ለመስራት ስምምነት ላይ መድረሱ ይታወቃል። ይሁንና ድርጅቱ በኋላ ጻፊው ቃል አቀባይ በኩል ባወጣው መግለጫ በሚፈልገው መልኩ ተንቀሳቅሶ እርዳታ ለማድረስ እየተቸገረ መሆኑን ቅሬታ ሲያቀርብ ተሰምቷል። ዶክተር ፋሲል ግን የኢትዮጵያ መንግስት የእርዳታ አቅርቦቱን ስራ ከብሔራዊ ጥቅሙ አኳያ በጥንቃቄ እንዲካሄድ መፈለጉን እንዳስተዋሉ ያስረዳሉ። ኢትዮጵያ መንግስት ብዙ መልኩ እንደ አንድ ሉዓላዊ ሀገር የእርዳታ አሰጣጡ ስራ ብሔራዊ ጥቅሙን በማይነካ ሁኔታ እንዲፈጸም ከመፈለግ ይመስለኛል ይህን ነገር በጥንቃቄ ይዞ እነሱ በፈለጉት ፍጥነት ሊያደርሰው ያልቻለበት ምክንያት በዓለም አቀፍ የተለያዩ ድርጅቶች እና የመንግስታት ተቋሞች እንዲሁም የመገናኛ ብዙሃን አውታሮች ዘንድ አድሏዊ ትርክት እንዳለ መታዘባቸውን የገለጹት ረዳት ፕሮፌሰሩ በዓለም አቀፍ ግንኙነት የምዕራብ ዓለም እሴቶች ላይ የተመሰረቱ አስተሳሰቦች የችግሮች ምንጭ እንደሆኑም ጠቁመዋል። እኛ እናውቃለን የሌላውን ዓለም አመለካከትና ግንዛቤ በቁጥር ሳያስገባ እነዚህ ኋላ ቀር ህዝቦች ላይ የእኛን የዘመናዊነት ሀሳብ ሳይ ማሳብ አለብን የሚል አመለካከት አለ። ይህ ሚዛናዊ ያልሆነ ሌላው ነባራዊ ሁኔታ ፍላጎት ያላገናዘበ አመለካከት በዜና አውታሮች፣ በትምህርት፣ በፖሊሲ ላይ እንዲንጸባረቅ ያደርጋል ማለት ነው። በኒውዮርክ የተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ በጉዳዩ ላይ ማብራሪያ ለማግኘት ዶቼ ቬሌ በተደጋጋሚ ጥረት ቢያደርግም ተደራራቢ ስራ አለብን በሚል ምክንያት ለጊዜው ሳይተባበሩን ቀርተዋል። ለዶቼ ቬሌ ታሪኩ ኃይሉ ከአትላንታ ጆርጂያ።